የባሌ ሱልጣኔት ታሪክ የባሌ ሱልጣኔት በደቡብ ኢትዮጵያ ከፍተኛ ቦታዎችና በአፍሪካ ቀንድ በባሌ ተራሮች ይገኝ የነበረ የሶማሌ የሙስሊም ሱልጣኔት ነበር። ቦታው በአሁኗ ኢትዮጵያ በኦሮሚያ ክልል በባሌ ዞን ይገኝ እንደነበር ይታሰባል። የባሌ ሱልጣኔት የተመሰረተችው በ13ኛው ክፍለ ዘመን በህንድ ውቅያኖስ የንግድና የእስልምና ማዕከል ከነበሩት ከተማዎች መካከል አንዷ ከነበረችው ከሀውዬ ከተማ ከመርቃ በመጣ ሼክ ሁሴን በተባለ ሰው ነበር። እርሱም በአካባቢው ለሚኖሩ የሲዳሞ ሰዎች እስልምናን እንዳስተዋወቀ ይነገራል። ምንም እንኳ ሱልጣኔቱን የመሰረተው ሼክ ሁሴን እና ሱልጣኔቱን ያስተዳደሩት የልጅ ልጆቹ ሶማሌ ቢሆኑም በግዛቱ የሚኖሩት አብዛኞቹ ሰዎች ግን የሲዳሞ ሰዎች ነበሩ። የአጁራን ነጋዴዎችም በአካባቢው መስፈር ጀመሩ። ይህም በሁለቱ ግዛቶች መካከል የኢኮኖሚ ህብረት ፈጠረ። ባሌም ከሌሎች የኢትዮጵያ ግዛቶች ጋር ህብረት ስለነበራት ለአጁራን ሱልጣኔት እንደ መግቢያ ታገለግል ነበር። እንደ ደዋሮ፣ አራባብኒ፣ ሃዲያ፣ ሺርካ እና ዳራ እንዳሉት ሱልጣኔቶች ባሌም ከዘይላ ህብረቶች መካከል ሆነች። የባሌ ሱልጣኔትን በሰሜን በኩል ደዋሮና ሺርካ ሱልጣኔቶች፣ በምዕራብ በኩል የሃዲያ ሱልጣኔት እና የአዳል ሱልጣኔት ደግሞ በምስራቅ በኩል ያዋስኑት ነበር። የባሌ ሱልጣኔት ዋና አካባቢዎች የሚገኙት በዋቢ ሸበሌ ወንዝ አካባቢ ነበር። በመካከለኞቹ ዘመኖች ባሌ በጥጥ ምርት የሚታወቅና ከኤልከሬ የሚመጣ ጨውንም እንደዋና የመገበያያ ቁስ የሚጠቀም ነበር። በ1320ዎቹ አምደ ጽዮን የባሌ ሱልጣኔትን በማሸነፍ የግዛቱ ክፍል አደረገው። ይህም በ1429 የአዳሉ ሱልጣን አህመዱዲን ባድላይ አጼ ኢስሐቅ ቀዳማዊን እስኪያሸንፍ ድረስ የአቢሲኒያ ክፍል ሆኖ ቆይቶ ነበር። ከ1529 እስከ 1543 በተካሄዱት የአህመድ ኢብን ኢብራሂም ጦርነቶች እና በ1540ዎቹ በተካሄዱት የኦሮሞ ዘመቻዎች ምክንያት በባሌ ይኖሩ የነበሩት ነባር ሙስሊሞች ተፈናቀሉ። የባሌ ሱልጣኔትም ወደቀ። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ላይክ እና ሼር፣ ቻናሉን ደግሞ ሰብስክራይብ አድርጉ። ሌሎች ቪዲዮዎችንም ገብታችሁ እንድትመለከቱ እየጠየቅኩ በቀጣይ በሌላ የታሪክ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን።